በእንደዚህ አይነቱ ሸርሙጣ ያረበ ገሴት ተሳደባል። ይገርማል። አያች ያረበ ገሴት የሚሳደቡት በእናንተ ምክንያት ነው። አይ ምርጥ ምርጥ ልጆች አሉ። መስማት ይፈልጋ ቁጭ ይላል። የነበረው ካለ ደግሞ ፈንቀለው። ዝም በይ እስኪ ዝም በይ። እንደለናንተ በየተጣጣፈ የተቀመጠ አጥበይ ምን ተመስላለች? ዝም በይ። አያችኋት? እናት አባቷን ማርደትታ ራሷን ቁንጣ ለብሳ ላይቭ ላይ ወጣ ትጨፍራለች። እህኒኮ እናቷ አባቷ ተቸግረውን አሉት። ይገርማል። አያችሁ? ሺሻ ስታጭስ ገና መጥጥ እየጠጣች እኮ ነው ወይስ እንዴት ነው ይሄ ነገር? ወይ አረ በገር አረ ይደብራል። ሆነስ ይደብራል። እንዴ ማን ሆናችሁ ነው? እረ ኢትዮጵያዊ ናትላለች እንዴ? ምን ትመስላለች? አጥሮ ቢሻል ማለት ረዝሞ ቢሻል ወይ አሜሪካን ግቢ። ከዚህ ሁሉ አሜሪካን ግቢ ሄዳችሁ አዲስ አበባ ማለት ነው አልጋ በአስር ብር እያላችሁ ዘበት ማለት ነው። ሴተኛ ዳሪ ብትሆኑ ይሻላል። በእድር ብር አረበ ግን ሄዳችሁ አረ ይደብራል። ነክ ደብር ሴት ልጅ እናት ትበዳ ትላለች። እዚህ አያጅቦ መሆን አለበት የምትሳደቡ ማለት እየኮመተ ነበር። ተገጠ ናቸው ማለት በቃ ብርቃችሁ እኮ ነው። ላይ አገር ቤት ትንሿን አበራሽ እየተጠቀሙ አረ በገሬዶ በቃ ጋላክሲ ይዞ
ጋላክሲ ያዙና ላይቭ ላይ ወጣል። በቃ ብርቃቸው ይገርማል። ልቦና ይስጣችሁ።